አንድ አምላክ በሚሆን በአቦልድ በመንፈስ ቅዱስ ስም ሰላም ላችኋለሁ ይሰሮቼ ደምቆያችሁ ደምናላችሁ እንግዚአብሔር ያተሰጠን አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከያው መንፈሱ ጋር ስሙ ብሩክና ምስጉን ይሁን በእውነት በጸናችንና በተዘረጋች እጁ የኤርትራን ባህር እንደከፈለ የሞትን ባህር ከፍሎ በመስቀል ላይ ቅዱስ ደሙ ንጹህ ደሙ ፈሶ ለዘላለም ሕይወት ስላፈለሰን ስሙ ለዘላለም የተመሰገነ ይሁን በዚህም ደስ ይለናል እግዚአብሔርና መሰግነዋለን እንግዲህ በሰዎቼ ወደ መልእክቴ ከመግባቴ በፊት እናንተና አንድ ሳምንት ለሰባት ቀን የመስጋና ጊዜ እንዲኖርን ማስተዋሻ አስቀምጬ ነበር ያው የሰኔ ጾም የሐዋርያ ጾም ይባላል በቤተክርስቲያን በአዋጅ ከሚጾሙ ጾሞች አንዱ ነው አጽዋማት አንዱ ነው ጌታችን ካረገ መንፈስ ቅዱስ ከወረደ በኋላ ሐዋርያት ወደ አገልግሎታቸው ሲወጡ የጾሙትን ጾም በማሰብ ምን ጾመው ነው ለቀጣይ ደግሞ ዘንድሮ በጣም አጭር ጊዜ ነው የምንጾመው ሐምሌ 5 ስለሆነ የሚፈታው ምናልባትም ለ20 ቀን ሊሆን ይችላል የምንጾመው መጾም ማንችል ሰዎች አቀማችን በላይ የሆነብን ሰዎች ግን ሮብና አርብ መጾም ይገባናል እንደዚሁም ደግሞ ትናንትና በላው ጧት በላው ዛሬ እንዴት መጾም ይችላልው የሚሉ ሰዎች ተቆምበት መቀጠል ይችላሉ ግን በዋናነት ባለፈው እንደጠቀመን በእግዚአብሔር ፊት ለምስጋና ምንቆይበት 7 ቀን ይኖረናል እግዚአብሔር ያርግላችሁን ያሰባችሁ አመስግኑ በማመስገን ግንብና ፈርሳለን ሀገራችንን ሰላም ምድራችንን ሰላም እናረጋለን እግዚአብሔር ታመና አምላክ ስለሆነ እናምነው አምላክ ያሻገረናል እናምነዋለን ይሄንን አድርጉ ሁለተኛ በጸሎት አስቡን ያሉ ቤተሰቦች አሉ በተለያየ ጉዳይ በተለያየ ችግሮች ውስጥ ያሉ ዝርዝር ነገሮን አልናገርም አንዳንዶች ጉዳያቸው ይግል ስለሆነ እንዳይሰማቸው እንዳይከፋቸው በአጠቃላይ እሱ የሰማ አምላክ ስለማያውቅ በፍቅር እንድናስባቸው ይፈልጋሉ አስባቸው አስቡን ያሉትን ሁሉ የሰማ አምላክ አንተ አስባቸው በሉ በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ለእሱ ለአብና ለመንፈስ ቅዱስ ይገባል እሱ ይሰማናል እናምናለን እንግዲህ ዛሬ መንፈስ ቅዱስ ሊያስተምረን የሚከባው ነገር በጣም ከባድ እንዴ ለጠፋን የመጣ ነገር የሚመስል ነገር ከፍልፍታችን ሊቆም ይችላል ወይም እንደዛ አይነት ነገር አሁን ገጥሞን በህይወታችን የታገለልን ነው እንችላለን ትናንትና ማልፎ አይታን ይሆናል ወይም ደግሞ ወደፊትም ሊመጣብን ይችላል እንዴት ነው የምንሻገረው እግዚአብሔር ለእያንዳንዱ ጉዳያችን መሻገሪያ መሰላል አበጅቶልናል በህያቱም የኛ መሻገር አከምድርስ ከስማም ይደርስ መሰላል ነው ይወነ አንድ ቦታ የሚሰበር አይደለም በእኛ በሱ የምናመንኛ ልጆቹ ሁሉ ጊዜ መንገዳችን በተዘረጋ መሰላል የተሞላ ነው አባታችን ያቆብ እንደኛ ነው በህይወት ዘመኑ በትግል በሰልፍ ያደገ ሰው ነው የኖረ ሰው ነው ከእናቱ ቤት ከወጣ በኋላ ትልቅ ትግል ይገጥመው ነበር ከፊት ለፊቱ ስለዚህ እግዚአብሔር ከምድርስ ከስማም የምትደርስ መሰላል ዘርግቶ አሳይቶታል ይሄ እንግዲህ መውጫ አለህ ነው አንተ በእኔ መውጫለን መሰላሉ ላይ እግዚአብሔር ተቀምጦ ነበር ይላል በእኔ መሻገር አለ ይሄው ለኛ ነው ይሄው ለኛ እኛ ደግሞ የኛ ደግሞ መሰላል በጣም ድንቅ መሰላል መስቀል ነው የኛ መሰላል ወደ ቅዱስ ቅዱሳን ወደ እግዚአብሔር አርያም የገባንበት ወደ ቀኙ ዙፋን የተጠጋንበት መስቀል ነው መሰላሉ ስለዚህ ሰዎች የሚወጡበት የሚሻገሩበት ኃይል እንዳለን በተለይ ደግሞ በሱ የምናምን በክርስቶስ የምናምን እኛ የደሙ ማህተም ያለብን እኛ ማን አልፈው ነገር እንደሌለ የሚያሳይ የተስፋ ኪዳን ነው ዳዊት በማዕረግ መዝሙሩ ምን ይላል በመዝሙር 123 እና በቅንፍ 24 እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል ይላል እግዚአብሔር ከኛ ጋር ባይሆን ኢፍ እግዚአብሔር ከኛ ጋር ባይሆንስ እስራኤል ያጋነነ ያደነቀ በአንክሮ ይሄንን ይልበል እናንተ እግዚአብሔር እስራኤል እናንተ እግዚአብሔር ብሩካን ክርስቶስ በደሙ ባርኮ እስራኤል ያረጋችሁ ሆይ እንዲበሉ ነው ማለ እንዲበሉ እግዚአብሔር ከኔ ጋር ባይሆን ድሮ በደረባ ጉዞዬ
በሱዳን ሶጣ በሊቢያ ሶጣ በሶማሊያ በጅቡቲ ሶጣ እግዚአብሔር ከኔ ጋር ባይሆን ወደ አረብ ሀገር ስመጣ ወደ ካናዳ ስገባ ወደ አሜሪካ ስመጣ ሰው በሌለበት ምድር ብቻዬን እናቴን አባቴን ወንድሜን እንትቼ እግዚአብሔር ከኔ ጋር ባይሆን ከገጠር ስመጣ ዩኒቨርሲቲ ስመጣ አዲስ አበባ ስማር ጋምቤላ ስማር መቀሌ ስማር አሳይታ ስማር እግዚአብሔር ከኔ ጋር ባይሆን በሉ ለነግድ መርካቶ ባልገባ ያኔ ስገባ እግዚአብሔር ከኔ ጋር ባይሆን እናቴ አክስቴ እንጀራ እናቴ ቤት ስኖር ስታገል ያኔ እግዚአብሔር ከኔ ጋር ባይሆን በሉ። ይሄ ብቻ አይደለም፣ ኃጢአተኛ ሆኜ ቆሽሼ አድፌ እግዚአብሔርን የማያቅ ሰው ሆኜ አጫሽ ሆኜ አመንዝራ ጋለሞታ ሆኜ በነፍኩባቸው በነዚያ መጥፎ የጨለማ ጊዜያት እግዚአብሔር ከኔ ጋር ባይሆን ምን ሆን ነበር በሉ። ከዳይት ጋር ምን ሆን ነበር? ፈንጁ አምካኝ ገብቶ አዳኙ ታዳኙ ገብቶ ባያተርፈኝ ኖሮ ዛሬ ነው የት ነበርኩ ነው። የመዝሙሩ መነሻ ድንቅ ነው። ይቀጥላል። እግዚአብሔር ከኛ ጋር ባይሆን ይልና ሰዎች በእኛ ላይ በተነሱ ጊዜ ቁጣቸው በላያችን በነደደ ጊዜ በዛን ጊዜ ሕያዋን ሳለን በዋጡን ነበር። ሰዎች ናቸው የተጠቀሱት እዚህ ጋር። ለሰው ሁሉ ጊዜ ከባድ ጠላቱ ሰው ነው። አግራይቶችን የምጥራራይቶችን በብልሃት ያልፋል። ሰውን ግን በእግዚአብሔር ክንድ ብቻ ማለፍ ይቻላል። አንዳንዴ ሰው ወዳጅም መስሎ ጠላትም ሆኖ በግልጽ ከባድ ጥቃት ይፈጽማል። እንደ ሰው አስፈሪ እንደ ሰውም ጎጂ የለም። ጌታ ኢየሱስ ክርስቶስ በወንጌል ከሰዎች ተጠበቁ ያለ ለዚህ ነው። ለምን ሰው ያጠቃል? ትንሽ ቁመቱ ለሜትር የማይሞላ ስጋ ለባይ ሰው ከውስጡ ውቅያኖስ የሚያክል የተንኮልና የወጥመድ ማዕበል መውጣት ይችላል። ስለዚህ ሰው በእኔ ላይ በተነሳ ጊዜ፣ ሰዎች በእኔ ላይ በተነሱ ጊዜ፣ ሰዎች ብዙ ናቸው። ትዳር ጓደኛ ይሆናል፣ ጓደኛ ባልንጀራ የነበረ ሰው ይሆናል፣ ቅርብ ዘመድ ይሆናል፣ ወይ የባል ዘመድ ይሆናል፣ የሚስት ዘመድ ይሆናል፣ የሚቀናብን እንደው ከምድር ተነስቶ የሚቀናብን የስራ ባልደረባ ይሆናል። ብቻ ግን ሰው ጠላት ሆኖ የመጣብን። ሰይጣን ደግሞ ያው እንደምታውቁት መንፈስ ስለሆነ ሰው ነው የሚፈልገው፣ በሰው አካል ነው የሚሰራው። ስለዚህ ሰው በተነሳብኝ ጊዜ ነው የሚለው። ያኔ እግዚአብሔር ከኔ ጋር ባይሆን ቁጣቸውን በላይ በነደደ ጊዜ። ቁጣ ብዙ ጊዜ ኃይለኝነትን፣ ንዴትን፣ ዛቻን ያጠቃለለ ንግግር ነው። ሰው የዛተብኝ አጠፋሃለሁ እያለ በነበረ ጊዜ መቼም ምን ያህል ከባድ እንደሆነ በደንብ ነው የማውቀው ይህን ነገር በህይወት። እናንተም ሰው ሊገለን እንዲችዝትብን ሰምተን እናውቃለን። እኔ ሰምቼ አውቃለሁ፣ እናንተም ሰምታችሁ ይሆናል። እገልሃለሁ፣ እገልሻለሁ የሚሉ ያለምንም ምክንያት እግዚአብሔር ቅባት በላያችን ስላለ መንፈሱ በላያችን ስላለ የሚጠሉ ሰዎች እንድንሞት ሚዝቶ የነበሩ በቁጣ የሚነሱብን በጣም ብዙ ሰዎች ተነስተውብን ያውቃል። መቼም ጎልማሶች ሆነን ከሀያዎቹ እድሜ በላይ አልፈን ይህን ያላየን ሰዎች የለን። ከፍ እያለን ደግሞ ስንሄድ በእድሜ የበለጠ እናየዋለን፣ ከሰው ጋር የመኖር እድሉን ስለምናገኝ። እንግዲህ እናንተስ ስንት ሰው ተነስቶባችሁ እንደነበር እስቲ አስታውሱ። በተለይ አንደኛው ኃይለኛው ሰው ለጥፋት የመጣ የሚመስል ሰው እሱ ያጠመደው ወጥመድ ከያዘ ከነ ቤተሰብህ ሊጥልህ የሚችል አይነት ሰው ከፊት ለፊት ቆመ አያውቅም። ወንድሜ እህቴስ እንደዛ ተንቀጥሞሽ አያውቅም? እንቅልፍ አጥተን ያደርንበት ሰው። እኔ አንድ ነገር ልንገራችሁ። ወደ አንድ ክፍለ ሀገር ቴዎሎጂ ተመረቅኩኝ። ወደ አንድ ክፍለ ሀገር ተመድቤ ሄድኩኝ እንዳገለግል እና ጳጳሱ ይጻፉልኝ ደብዳቤ እንደኔ ቴዎሎጂ ያልገባ ሰው የሚሰራው ስብከተ ወንጌል ኃላፊ ሆኜ የተመደብኩ ማለት ነው። እኔ የሆንኩበት ኃላፊነት ከታች ሌላ ሰው እንደኔ ትምህርቱን ያልተማረ ሰው የሚሰራው ነው እና እንግዲህ እሳቸው ትምህርት የተማረ ሰው የስራው ብለው ይመስለኛል ደርበው ሰጡኝ። ልክ ሲሄድ
በቃ ምድሪቱ ሳህት ሆና ተጠበቀች እና ያ ሰው በየባልቲቶቹ በየሰፍ በየሀብታሞቹ በየቦታው ይሄደ እንዳይቀበለኝ ሰው እኔን እንዲያጠምድብኝ በጣም ይሰራል ማለት ነው። ሌላው ቀርቶ ቤተክርስቲያን እስራኤል ላይ እንኳን እስራኤል ላይ ሄጄ በስማም ብዬ ለማስተማር ስፈልግ ስፒከር ይከለክለኝ ለዝጠፋብኛል በጣም አስቸገረኝ። እነዚህ ደግሞ የሚያደርገው እኔ በዚህ መንገድ እሱን ልመልስለት ስለማልችል እኔ ባህሪ ከእሱ ባህሪ የተለየ ነው። እሱ በኃይለኝነቱ በጣም ያጠቃኝ ጀመር እና አንድ ቀን አዘንኩኝ። እግዚአብሔር ፊት ቆሜ ለምንድን ነው የመጣሁት? ደግሞ ስለመፈልገው መስራት ማድረግ ስለመፈልግ አዲስ አበባ መሆን መማር መዘመር ምፈልግ ሰው ነኝ እንግዲህ ክፍለ ሀገር ሄጄ መስራት ስለመፈልግ በጊዜው እንደዛ ተሰማኝ። ለምንድን ነው እግዚአብሔር እኔ እዚህ የመጣሁት? ትንሽ ነገር ባገለግል ብዬ ነው። ለምን እንዴት አደርጋለሁ ብዬ ጸለይኩኝ። መንበር ፊት በእግዚአብሔር ምን ታቦት በሚቀመጥ መንበሩ ፊት ቆሜ ጸለይኩኝ። መቅደሱስ ማለት እና ምነግራችሁ በቸም እንድትማሩበት እና የዚህን ኃይል እንድታዩበት ብዬ ነው። ከዛ እዛው መቅደሱስ ሌሊት ነበረ እንቅልፍ ያዘኝ። ሌሊት ስለተነሳሁኝ ትንሽ ደገፍ ብዬ አሸለበኝ ማለት ነው። ሲያሸልበኝ ሰውየው አሁን ምላችሁ ሰው በኃይል ትልቅ በትር ይዞ መቅደሱን መጋረጃ ይህ እንዴት አድርጌ ልንገራቸው? ይህ በቀን ብግድ አድርጎት ይገባል። እግዚአብሔር መቅደስ እንደዚያ ይገባበት። እሱ ግን አሁን በህልሜ ነው የማየው። ብግድ አድርጎት ገባ ቤት ውስጥ መቅደስ ውስጥ እኔ ያለሁበት ቦታ እና ቀና ብዬ ስመለከተው እኔ ሊመታኝ ነው የሚመጣው። እጁን ወደ እኔ ሲዘነዝር ያ ዱላ በጣም የሚያስፈራ በትር ቀጤማ ሆነ፣ ደረቅ ሳር ሆነ ማለት ነው። ጎዝጉዛችሁት የምትጠረጉት ሳራላል እንደዛ ሆኖ ተሰበረ ከእጁ ላይ። ነቃው ደንግጬ ማለት ነው። ከዛ እግዚአብሔር ምን እንዳለኝ ገባኝ ማለት ነው። እናንተም ይገባችኋል መቼም አልተረጉምላችሁ። ፊቴን ታጠብኩ፣ አስቀድስ ወጣው፣ ሀሳብ አቆምኩ። ምንም እንደማይፈጠርና በአገልግሎቴ እንደማሸንፈው ተሰማኝ። አሸንፌ ወጣው። እንግዲህ እንዲህ አይነት ሰዎች አንዳንዴ በህይወታችን ውስጥ ይገጥሙናል። ይሄ በየቦታው በሄድንበት መንገድ የሚዘጉብን መቼ ነው መገላገላቸው የምትሏቸው አይነት ሰዎች ይመጡብናል ህይወታችን። ሰይጣን ዓለምን ያተራመሰው በሰው ነው፣ በሰው ክንድ ነው፣ በሰው እጅ ነው። እግዚአብሔር ሰይጣን የሰደበው በሰው አፍ ነው። ኢዮብ ሲታገስ ሚስቱ እግዚአብሔርን ስደብ ስትለው የነበረው ብቻዋን አልነበረችም። እና ሰዎች በእኛ ላይ በቁጣ በተነሱ ጊዜ ሲል ቀላል ቋንቋ አድርጋችሁ እንዳታስቡት ነው። በተለይ ሰርታችሁ የምታውቁ፣ ነግዳችሁ የምታውቁ፣ ትዳር ኖሯችሁ፣ ፍቅር ኖሯችሁ የምታውቁ፣ ህይወትን የምታውቁ ሰዎች በደንብ ይገባችኋል። ምክንያቱም እነዚህ ነገሮች ከሰው ጋር የሚሰሩ ናቸው። በዛን ጊዜ ሔዋን ሳለን በዋጡን ነበር፣ በዛም ጊዜ ውሃ ባሰጠመን ነበር፣ በነፍሳችን ላይ ፈሳሽ ባለፈ ነበር፣ በዛም ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር ይላል። አሁን ምን መሰላችሁ? እንደዚህ አይነት ከባድ የሰው ቁጣና ማዕበል፣ የሰው ቁጣና ንዴት ልክ እንደ ትልቅ ሱናሚ ነው። ዳዊት ይቆጠሩ ሱናሚ፣ ጃፓንን ያጠፋ ሱናሚ ታውቃላችሁ። በባህር ዳርቻዎች እንደሚነሳ ከተማ ድም እንደሚያደርግ ሱናሚ አይነት ከባድ ነው። ፈሳሽ አያችሁ፣ የውሃ ፈሳሽ ውሃዎች ባሰጠሙን ነበረ፣ በነፍሳችን ፈሳሽ ባለፈ ነበር፣ ጎርፍ በወሰደን ነበር። ለምንድን ነው በውሃ የመሰለው? የሰው ቁጣ ጠራርጎ ነው የሚወስዳችሁ። ቤታችሁን የነቅላት ትዳራችሁን ሊያፈርስ ይችላል። ለምሳሌ ስራህን እንጀራን ሲነጥቅ ልጆች ይራባሉ። የሚጠራርግ ይሆናል። የሰው ቁጣ እግዚአብሔር ካልጠበቀ በስተቀር የሚጠራርግ ነው። ትዳርሽን ፈተና ውስጥ ከቶብሽ ይሆናል። አንድ ሰው ቤቱን ሲፈርስ ልጆችሽን፣ ኑሮሽን፣ ህይወትሽን ጥርግርግ አድርጎ የመውሰድ አቅም አለው። ጎርፍ የተባለው በዚህ ፈሳሽ ሆኖ የተገለጠው ይሄ የሰው ቁጣ ጥፋቱና ውድመቱ በዚያው ልክ ስለሆነ ነው። ስለዚህ የሰው ልጅ እንደምናየው እንዳጭርነቱ እና እንደጠባብ ጥረቱ እንዳጭር ቁመቱ ተራ አይደለም፣ በጣም ማውደም የሚችል ነው። ታውቃላችሁ፣ በዓለም ላይ የአቶሚክ ቦምብ የሰራ የሰው ልጅ ነው። እንዴት ትውልድ እና ትውልድ የሚያጠፋ የኬሚካል ጦር መሳሪያ የሰራ የሰው ልጅ ነው። እና በጣም ብርቱ ጥቃት ነው የሚያደርሰው በሰው ልጅ ላይ። ሰው መፈራትና
መጠንቀቅ ይፈል ይገባል። ከሰው ተጠንቀቁ ብሏል ጌታ ኢየሱስ ክርስቶስ። ያ ማለት ሰውን እየፈራኩ ተረብዛችሁ ኑሩ ይያልኩኝ ሳይሆን ግን ምን ንቀው አይደለም ነው። ምን ንቀው አይደለም ለምን የሚያስነሳው ተግዳሮት ፈተና ማዕበልና ጎርፍ ሱናሚን ማከለ የሚችል ነው በሰው ህይወት ውስጥ። ግን ደግሞ ከሱም ይበልጥ ደግሞ ሌላ ነገር አለ። ምላለ እግዚአብሔር ቃል እናንብብ። ቅዱስ ዳዊት ቁጥር 6 ላይ መዝሙር 123 ላይ ቁጥር 6 ለጥርሳቸው ንክሻ ያደረገን እግዚአብሔር ይባረክ ይላል። ምን አይነት ድንቅ የሆነ ቃል ነው! ለጥርሳቸው ንክሻ ያላረገ እግዚአብሔር ይባረክ። አሜን፣ በእውነት አሜን። ጥርሳቸው ውስጥ ገብተን እንደ ማስቲካ ወይም ደግሞ እንደ ምግባቸው አንኝከው ሳይበሉን ወይም ጥርሳቸውን እያንገጫገጩ ሊያጠቁን ሳይመጡ ወይም ጥርሳቸውን ከፍተው እየሳቁ ገጥመው እየሳቁ በእኛ ላይ ከመቀለዳቸው በፊት ቀድሞ የደረሰ እግዚአብሔር ይመስገን ማለት ነው። እና ቀድም ነግራችኋለሁ፣ እናንተ እስራኤል የእግዚአብሔር እስራኤል በደሙ እስራኤል ያደረጋችሁ ሆይ ሰዎች ሊነሱባችሁ ይችላል። ግን እስራኤል ይበል ይላል ከላይ። እናንተ እስራኤል ሆይ እናንተ እግዚአብሔር ያዕቆብ ነፍሳችሁን ከአዳኝ ወጥመድ ያድናል ነው ዋናው መልእክት። ከጥርሳቸውም ንክሻ ያድናችኋል። አነጋ ላላችሁ ሰዎች፣ አልመሽ ላላችሁ ሰዎች፣ ይሄ ወር ረዝሞባችሁ ይሄ ቀን ረዝሞባችሁ ለምትጨነቁ ሰዎች፣ አለቅ ያላችሁ ሰው ለሚያስቸግራችሁ ሰዎች እግዚአብሔር ለጥርሳቸው ንክሻ አያረገንም። ይህን ወቁ፣ አያረገንም። ልባችሁ መለስ አድርጉ። አይኖቻችሁን ወደ ተራራ ሳይሆን ወደ ሰማይ አምላክ መለሱ፣ መልሱ። ወደ ታዳጊያችሁ መለስ አድርጉ። ለእግዚአብሔር እመኑ። ትልቁ መውጫ መንገድ በእሱ አምኖ መሻገር ነው። እመኑና ጠብቁት። ዳዊት ያየውን የኖረውን ነው የሚነግረን። ዳዊት ልቦለድ ደራሲ አይደለም። የህይወትን ጭማቄ ነው እዚህ ጋር ያስቀመጠልን። ስሙ ለጥርሳቸው ንክሻ ያላረገን እግዚአብሔር ይባረክ። ይባረክ እርግጥ ያለ ምስጋና ነው። ይባረክ በጣም ማለት በቃ ምን ብዬ ልንገር፣ የምስጋና ወፍራ ምስጋና ነው። እግዚአብሔር ይመስገን። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። አሁን ሰው የሚያስነሳው ማዕበል ወጥመድ ሆኖ አንዳንዴ በዙሪያችን ሊሆን ይችላል። በዙሪያችን ከረገጥ ነው ወጥመዱ እንዲዘን ሆኖ ይጠመድብናል። በተለያየ ጉዳይ ሰው ሊያጠምደን ይችላል። ወይ አምነነው ሊሆን ይችላል የሚያጠምደን፣ ወይ ተዘዳድከን ይሆናል የሚያጠምደን። በዛም በዚህም ብቻ በወጥመድ መካከል የቆመች ነፍስ ሆነን እናውቃለን። በእውነት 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 እኔ ሆኜ አውቃለሁ፣ እናንተም እንደሆናችሁ እርግጠኛ ነኝ። በማናስበው ሁኔታ እግሮቻችን ስር ወጥመድ እናገኛለን፣ ግን ይዞን አያውቅም። አሁን እዚህ ጋር የሚናገረው ሰውዬ ይዞት አያውቅም። የያዘው የሰማይ አምላክ ስላለ ነው። እናንተም ያልተያዛችሁት በሰማይ ወባ አባታችሁ ረድኤት ነው። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። የተያዙ በወጥመድ ውስጥ የተያዙ አዕዋፍ ወጥመዱ ሲሰበር ነው የሚያመልጡት። አለዛ ጠላት እስኪመጣ ድረስ ወጥመድ ውስጥ እየተጨነቁ ይቀመጣል። እጁ ላይ ያልጣለን የሰማይ አምላክ ስሙ ይባረክ። እጁ ላይ ያልጣለሽ፣ ጠላትሽ እጅ ላይ ያልጣለሽ፣ ወጥመድ ውስጥ ተቀምጠሽ እንድትጠብቅ ያላረገሽ ሰብሮ ያሳለፈሽ እግዚአብሔር ስሙ ይባረክ ይመስገን። ወንድሜ እግዚአብሔር ወጥመድ ሰብሮ ያሻገረ ስሙ ይባረክ። ስንት አይነት ችግር ይገጥማል ሰው ልጅ። አንዳንዱ ሰው በእጁ ህይወት ያልፋል። ሳቅ መኪና የነዳ ሊሆን ይችላል። አንዳንዱ ሰው ዕዳ ውስጥ ይገባል በማያውቀው ሁኔታ። የባንክ ገንዘብ ይሆናል፣ የመንግስት ገንዘብ ይሆናል፣ ዕዳ ውስጥ ይገባል። አንዳንዱ ሰው ይጠፋበታል፣ ዶክሜንት ንብረት የሚያስጠይቀው ነገር ለሰው ዋስ ሆኖ ሰው ይጠፋበታል። ወጥመድ ውስጥ ገብቶ ስንት ወጣ በእግዚአብሔር ረድኤት። ስንት ስንት አምኖ የተበላ ሰው አስጠግቶ ሰው የበላው ሰው
ሰው ጉድ ሊያረጋ ወይ ነበር ስንት ሰው አለ እናንተ መካከል እና እግዚአብሔርን ግን ማመስገኛ መንገድ ነው ይሄ መቼም እንዲህ አይነት ህይወት እንዲህ አይነት ኑሮ እግዚአብሔርን ምናይበት ነው አይኖች ከተከፈቱ የተኳለ አይን ካለ ወጥመት ተሰበረኛም አመለጠ ይልና መዝሙር ዳዊት ሲዘጋው መዝሙሩን መዝሙረኛው ዳዊት ረዴታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው እንዴት ወጣ ዋይ ለምን ወጣው ሃው እንዴት ወጣው በረዴታችን በእግዚአብሔር ስም ወጣ እግዚአብሔርን አምኖ ነው የሰውዬ ይሄ መዝሙረኛ ሰው ይወጣው ከዚህ ጉድጓድ ከዚህ ማዕበል ከዚህ ከፍተኛ አደጋ ስለዚህ ዳዊት ከወጣ እኔም ወጣለሁ አንቺም ትወጫለሽ አንተም ትወጣለህ ማለት ነው ይሄ ነው በቃ የዚህ መዝሙር አላማ ትወጣላችሁ ነው ከባባት አስፈሪ አደገኛ ነገሮች ከፍልፍታችሁ ይኖሩ ይሆናል ግን ትወጣላችሁ ይሄ ነው እነቱ አልፈ ነው ምንናገረው ታሪክ እኮ የኖረ ስለወጣን ስላሻገረን ነው እግዚአብሔር ያሻግራል ያድናል አንተን ማመን እግዚአብሔር አንተን ማመን ያሻግራል ያድናል አንተን ማመን እግዚአብሔር አንተን ማመን በወጀቡ ክርስቶስን አንተን ማመን ያሻግራል ያድናል አንተን ማመን እግዚአብሔር አንተን ማመን ያሻግራል ያድናል አንተን ማመን አምላኬ አንተን ማመን በወጀቡ ሳለ ዜማ ክርስቶስን አንተን ማመን እንግዲህ ይህንን ነው ምን ዘምረው እግዚአብሔር ቸርነቱን ሲያበዛ ምሕረቱን ሲያበዛ ረድኤቱን ሲያበዛ ረድኤታችን እግዚአብሔር እንደሆነ አሻጋሪያችን እግዚአብሔር እንደሆነ ምናይበት ነው መቼም ሁሌ ነው የምነግራችሁ ከሱ ጋር ህይወት ተአምራት ናት እግዚአብሔር ልጆች ከሱ ጋር ህይወት ተአምራት ስለሆነች ተአምራት ለማየት ደግሞ ተግዳሮት ሊገጥመን ይችላል ወይኑ እንዲጠመቅ ወይኑ ማለቅ ነበረበት ሽባው እንዲፈወስ ሽባ መኖር ነበረበትና በህይወታችን የሚገጥሙን አንዳንድ አስፈሪ ነገሮች ወይ የሚያስጨንቁ የሚያስተነግጡ ነገሮች በእግዚአብሔር ረድኤት እናልፋቸው እንደሆነ ማወቅ ይገባናል በፍጹም ስልጣን በእኛ ላይ የላቸው አንዳንድ ጊዜ በራሳችን አመለካከት ስልጣን ሰተናቸው እንዳንጎዳ መጠንቀቅ አለብን ስልጣን ሁሉ በሰማይ በምድር የሚገባው አለቅነት እና ስልጣን በጫንቃው ላይ አለ የተባለ በቤተልሔም የተወለደ ጌታችን ነው የኛ ባለ ስልጣን የኛ ኑሮ ገዢ አስተዳዳሪ እሱ ነው የፍቃዱ ኃይል ነው የሚመራ ስለዚህ እኛ እንደዚህ ብለን እናምንና ምንኖር ከሆነን የሚያስፈራሩን በእኛ ላይ ስልጣን የላቸው ስለዚህ የምትጨነቁበት ጉዳይ ፍልፍታችሁ የቆመ ሰው እየዛተባችሁ ያለ ሰው ጫፋችሁን እንደማይነካው ጫፋችሁ እናንተን የነካ ያይኑን ብለን የነካን ይመስላል ይላል እግዚአብሔር አንተ እንኳን ልጅህን አንቺ እንኳን ልጅሽን አታስነኪ ስለዚህ እግዚአብሔርን በማመን ይሄ ቅዱስ ቃል እንዴት እስራኤልን እንዳሻገረ ሰምተናል በዚህ ቃል የበረታን እንይገዳደሩንን በእውነትም ለንቋቋማቸው እንደማይችሉ አምነን ልንከፍታቸው ይገባል ከፋንካችሁ እስቦች እግዚአብሔርን መሳችን ምርታችን በረከት ይመዳት በቃብሮን ይሁን ይሄን ቻናል ሰብስክራይብ በማድረግ ቤተሰብ መሆን አትርሱ ሁሉ ጊዜ ትምርቱንም አካፍሉ ያላችሁን አስተዋይ አስተያየት ጻፉ በጸሎት አስቡን ክፉ አይንካችሁ ከእሳሽናፊ ገብረ ማርያም ነኝ ደና ቆዩ